አዲስ ኪዳን ለሁላችን ተራልፎ ከመሰጠቱ በፊትም እግዚአብሔር ሲሪየስ ነው ያለ ደም ማንንም ይቀር ብሎ አያ ደም አስፈላጊ ነገር ነው እንኳን በዚህ አሁን ባለንበት ዘመን በአዲስ ኪዳን ዘመን በአሮጌውም ኪዳን ዘመን በብሉይ ኪዳንም ዘመን እግዚአብሔር ዓለም ያለ ደም ይቀር ማለት አይችልም ይቀርታው ደም ላይ ሰስቴን እንዲያረግ ደም ላይ የተቀመጠ ነው يسوس كريستوسن عند جيزي بمسك الله لك بزيامت اند تدرقو رسون بمسك الله عدرقنا تفلت اما بلو دمون كافس سبوهالا سلهو الله چني تايزن وده سماي سماي وده اللجو مكدس يقزا دموني زو قبا لك يسوس كريستوس دموني زو سي قبا سلهو الله چن اكزيابر عملا مهرتن عدرقوا የሚል ነው በዚህ ቃል ውስጥ ያለውን መንፈሳዊ ኢንተርፕሪቴሽን ያያሰባችሁ ጮክ ብላችሁ ሰባት ጊዜ ደም በሉ እስቲ 1 2 3 4 5 6 7 በቃ ጌታ ይባረክ ኢየሱስ ክርስቶስ ይባረክ ሆኖዋል ርዕሱ ምንድነው ዛሬም ማስተምረው ስለ ደም ነው ስለ ደም እየሰማችሁ ማንኛውም እናንተ በማታቁበት ዘመን የነበረ መርገም ከዚች ደቂቃ ጀምሮ እግዚአብሔር አምላክ ከላያችሁ ላይ ያነሳዋል ጮሁና አሜን በሉ ወደ ዋንኛው መልእክት ከመግባት የበፊት ስለ ደም ጥቂት ነገር ልናገር መንፈሳዊ ዓለም ላይ ዋንኛና አስፈላጊው ነገር ደም ነው አጠገባችሁ ያለውን ሰው መንፈሳዊ ዓለም ላይ የሚያስፈልገው ደም ነው በሉት ይሄንን ስላችሁ በብርሃኑ ዓለም ብቻ አይደለም በጨለማውም ዓለም ላይ ትልልቅ ነገሮችን ለመግለጥ ለማንቀሳቀስ ሲፈልጉ በጥልቁም በጨለማውም ዓለም ላይ የሚጠቀሙት ደም ነው ደም በመንፈስ ዓለም ኦፕሬሽን በጣም ኢምፖርታንት እና አስፈላጊ ነገር ነው እንደ መንፈሳዊ ሰው እዚህ ያላችሁ በጠቅላላ ስለ ደም እስከዛሬ ካልገባችሁ ክርስቲያን አይደላችሁ ወይም ጌታን አታውቁትም እስኪ አንድ ሰው እጆቹን አንሱ ቢያንስ ትንሹን ለመስማት ጮክ ብሎ ደም ይበልስቲ ከዚህ በላይ ተናገሩ ለምንድነው ካላችሁ እግዚአብሔር አምላክ ፍጥረትን ሲፈጥር የነፍስን ሐልወት ወይም የነፍስን መኖሪያ ወይም ህልውና በደም ውስጥ ሰውሮታል ደም በፈሰሰበት ቦታ ሁሉ ነፍስ እየፈሰሰ ነው አሜን አላለም አንድ ሰው ደም ምን ባለበት በፈሰሰበት ቦታ ሁሉ የነፍስ ክፋይ የነፍስ ኩሌታ የነፍስ ሙሉነት ወይም ማንኛውም በነፍስ የሚገለጥ ነገር እየፈሰሰ ነው መንፈሳዊ ዓለም ላይ በደም የሚታሰር የሚሰራ የሚገለጥ ነገር ሁሉ አደገኛ ነው ስለዚህ በጥልቁና በጥንቆላው ዓለም አንድ እናንተን እስከመጨረሻው መቅበርና ማሰር የሚፈልግ አንድ አንቋይ የመጨረሻውን ስራ መስራት ካለበት የሚሰራው በጨርቅም አይደለም በሚፈስም ነገር አይደለም በሆነ ብጫቂም አይደለም በገንዘብም አይደለም በደም ከሰራው የመጨረሻውን ኃይል ተጠቅሟል ማለት ነው እግዚአብሔር ደግሞ ምን እንደሰራ ሳይያችኋል አንድ ሰው ጮሆ ደም ይበል አልገባውም እስከዛሬ አንድ ሰው ጮሆ ደም ይበል እስቲ ከዚህ በላይ ትልልቅ የጨለማ ዓለም እንን ምሳሌ ማመጣው እኛ አፍሪካ ውስጥ ያለን ሰዎች ቶሎ አንደርስታንድ ለማድረግ በጨለማው ዓለም ምሳሌ ስንመጣ ወይም ሲነገረን ቶሎ ይገባናል ምክንያቱም ብዙዎቻችን በዘሮቻችን በቤተሰቦቻችን የተለመደ አክቲቪቲ እንቅስቃሴ ስለምናቅ ምሳሌውን ከዛ የጀመርኩት ለዚህ ነው ትልልቅ የአውሊያውን ዓለም የጥንቆላውን ዓለም የፈረቀሳውን ዓለም የድግምቱን ዓለም ኢቭን ድግምት
ليلة عالم نو تنقلاو ليلة عالم نو يا أولي عالم ليلة نو وين دقمو أدادس يتفبركو أدادس هايمانو تشبلو الليمونان تبلو سدس السلسة سدس بدك على الله وسط أشوا يمك أرشا يميس ربا أشوا connection يميفت ربا أشوا يمك جمر يا أسرار أشوا وين دقمو تلقو أسرار أشوا بدمو سلازينو بزو يعملكو سرعاتوش نانتم متاقواتشو انيم كزي بفيت بزو مسكرنات اندنقر قواتشو بجم يمي سرانقر منفسو يجعلمو عالمي فلقا سلازي يبق ويم يفيل ويم يدورو يكالما اينات يمرق بامت عند قزي ويم بامت هلت قزي ويم بسامنت دمن دي فسي عزال اينن يمي عدرقو مدرق يمي شلبتن عاقم مجعمر سي فلق يدم سرعات اندي درق يازال عندن سو سمونو سدو كم ياسروت بدم سرطو بياسروت يبلت ايهون اللات جوال لمن كدمن دي القواتشو دم بفسس باتشو بوتاوش هلو نفسي فسا نفسي اللو بدم وستنو النا ببلو كي دانم باد ديس كي دانم دمات تبلو تبلو تسفوال دم يمي بلاو حتياتني ادرقال نوم ببلو كي دان كسو مكاكل تليتو يتفانم يبالو سو دم تبسو سيبلا بدم الناك اللن اندي ميارقو مني بلالو نفسي بلالو اكزيابر نفسن لما بلنت فقاد السطم دم يمي فسنو دم سي فس دقمو اينن سرعات قدبن دنقر قواتشو ያየው የጨለማ ዓለም ላይ ኮፒ ተደርጎ የመጣ ነው ብዙ ጊዜ አንዳንድ ሰዎች እንደዚህ ይላሉ ከስራት ከተፈቱ በኋላ እንዴት ይሄ ጨለማ በህይወታቸው እንደመጣ ሲመሰክሩ በቤቴ ላይ ድንገት ስነሳ ግርግዳ ሁሉ በደም ተቀብቶ አየው ይላሉ ለነኛ ሰዎች የከፋ ነገር እየሆነ እንደሆነ ባያስተውሉትም ፕራክቲካሊ ብዙ ችግር ውስጥ ገብቷል ዛሬ አንድ ሰው በእናንተ አባቶች እናቶች በዘራችሁ ወይም ቅድማያታችሁ የተደረገ በደም የተሰራ የተቀመጠ የተገናኘ ኪዳን ዛሬ በጌታ በኢየሱስ ክርስቶስም ፍጻሜ ሆነለታል አሜን አሜን አላለም አንድ ሰው ብዙ መናፍስቶች ለመውጣት አስቸጋሪ የሚሆኑት በደም የተደረገ ኪዳን ማድረግ ወይም ደግሞ በደም የተደረገ ኪዳን ሲያደርጉ ለምን ደም ለነሱ የሚሰጣቸው ትልቅ አቅም አለ ደም በመንፈስ ዓለም አስፈላጊ ነገር ነው ሲጮክ በሉና ደም በመንፈሳዊ ዓለም አስፈላጊ ነገር ነው በሉ በአዲስ ኪዳንም እኛ የበጎች የጊደሮች የፍየልና የተለያዩ እንሰሳ ደሞች አናፈስም እንጂ ስቲል የቆም ነው በኋላ እናገራለሁ በደም ውስጥ ነው ይሄ ደም ግን አሸናፊ ደም ነው በናዝሬቱ ጌታ በኢየሱስ ስም ይሄ ደም ሲታወጅ ዛሬ እየተበጣጠሰ የሚወድቅ ነገር አለ ዛሬ አንድ ሰው ጮሆ አሜን ይበል ከዚህ በላይ ጮክ በሉና አሜን በሉ ኢየሱስ ክርስቶስ የተባረከው እግዚአብሔር አምላክ በህይወታችሁ የተሰራው ማንኛውንም የጨለማ ኃይል በደም የተሰራው ለማፍረስ ይፈልግ እሱ ራሱ የሚጠቀመው በደም ነው አሜን አላለም አንድ ሰው ሄዳችሁ ዶሮ አታርዱም አይዟችሁ ከዚህ በኋላ የምናገረው ነገር ዋንኛ ነገር ነው ዛሬ በኢየሱስም ተፈታችሁ ትሄዳላችሁ የሚያምን ሰው ጮሆ አሜን ይበል ብዙ ወጣቶች አንዳንድ ጊዜ ኪዳን ለማድረግ አንለያይም ለማለት ጣታቸውን እየበሱ በኮካ ውስጥ አርገው ይጣጣሉ አንዳንድ ቦታዎች ላይ ሳያውቁ ወደ ጨለማው ዓለም አትራክት ይደረጋሉ ይሳባሉ በደም የሚሆኑ ነገሮች ለመፍታት በጣም አስቸጋሪ ናቸው ቶሎ ማይገለጡ ዛሬ ተሰውሮ የተቀመጠ እስከዛሬ ያልተፈታችሁበት የህይወት ክፍል ካለ በኢየሱስ ክርስቶስ ስም ዛሬ በደሙ ኃይል መፈታት ይሆንላችኋል አሜን ክብር ለጌታ ኢየሱስ ክርስቶስ እግዚአብሔር አምላክ አሜን
እግዚአብሔር አምላክ ለምሳሌ ብዙዎቻችን ታቅፈናል እኔ ታቅፈ የነበረ በጨለማው ዓለም በእናት ያማካኝነት ይታቀፋል ታቃላችሁ ለዛኛው ቤት ይሰጣል ተሰጥቼ ነበረ ተሰብሮልኝ ነው አሜን አሜን በእኛ በቤተሰባችን ወፌ የሚባል አንድ መንፈስ አለ አንዳንድ ቤቶችም አለ እስካሁን አቃለሁ ወፌን መቼም ማቀው የለም እዛ ውስጥ ያልታቀፈ ሰው የለም በደም ኪዳን እሱም የራሱ ለማድረግ ብዙ ሥራ ሰርቷል የኢየሱስ ደም ሲመጣ ነው የፈረሰው አሜን አንድ ሰው ጮሆ ዛሬ በሉ እስቲ ማንኛውም የደም ኪዳን በሉ በኢየሱስ ደም በሉ ይፈርሳል አሜን ጭንቅላታችሁ ላይ ከበሽታ የተነሳ 3 ጊዜ ዶሮ አዙረው አርደው የጣሉላችሁ ለጨለማ ዓለም በፈሰሰ ደም የተሰጣችሁ እንደገና ዛሬ በደም ይቀየርላችኋል አዋጅ ነው ምሽረው ዛሬ አምሻር ነገር አለ አንድ ሰው አሜን ይሁን አንዳንዶች ከዚህ በፊት ቤታችሁን ለመመረቅ ወይም ልጃችሁን ለማስመረቅ ወይ ለማድረግ የሆነ ብቻ ለማድረግ የባል ቀን ለመመረቅ ደም አፍስሳችሁ ሳታውቁት ኪዳን ያደረጋችሁ ዛሬም እሱ ኪዳን በኢየሱስ ደም ይፈርሳል አሜን አላለም ሰው አንዳንድ ጊዜ ቤት እንኳን ሲያስመርቅ ለምን እንደሆነ አያውቅም እንዴት ደም ሳላፈስ ይገባል ይልና በመሃል ላይ በጌታ የዳኑ ሰዎች ሲያረጉ አይቻለሁ ዶሮ ወይም በግ እዛው ሲሚንቶ ላይ ያርዳሉ ምክንያቱም ለነሱ ምን አይነት ነገር እንደሚሰጥ አንዳንዶቹ ገብቷቸው ነው እዚህ ቤት ከዚህ በኋላ ሞት እንዳይሆን የሚመጣውን ነገር ለመከልከል ነው ምናምን ሲሉ ሰምቻለሁ አርደው የሚገቡ እኛ ቤታችን ስንገባ ምንም አላረድነው እኛ የታረደ ሌላ ደም አለን አንድ ሰው ጮህ አሜን ይበል አጠገባቸው ያለውን ሰው በምንም ፍርሃት ውስጥ በሉት ደም እንዳትጠቀም በሉት ምክንያቱም በሉት በጨለማ ዓለም ውስጥ ለጨለማ መቀመያ የሚሆን ነገር ተሰራለ ቤተ ጆቻችሁን አንሱ በማወቅም ባለማወቅም ስትመረቁ አንዳንዶች ከትምርት ቤት ሲመረቁ ኦር ደግሞ የሆነ ነገር ሲሆንላቸው ያርዳሉ በዚህ መንፈስ የሰራቸዋቸው ስራዎች ሁሉ ዛሬ ፍርስርሳቸው ይወጣል ብዙ ሰው የተያዘው በዚህ ነው በጣም ብዙ ሰው ተይዟል በጣም ብዙ ሰው ተይዟል ዛሬ በኢየሱስ ክርስቶስ ደም ሁሉም የደም ኪዳኖች ይፈርሳሉ አሜን አሜን እስኪ አንድ ሰው ጮሆ አሜን ይበል ጮሁና አሜን ይበል እኔ ከምናገረው በላይ ብዙዎቻችሁ በደም የሚሰራውን በማረድ የሚሰራውን በማረድ የሚመረቀውን ነገር እናንተ ታውቃላችሁ ግን እጆቻችሁን አንሱ ሳታውቁት ከጨለማው ዓለም ጋር ኮኔክት ያረጋችሁ ነው በአዲስ ኪዳን እናንተ ደም አፍሳችሁ የምትመርቁት ነገር የለም ሁሉ በክርስቶስ ኢየሱስ ደም አንድ ጊዜ ተሰርቷል የትኛውም የደም ኪዳን ዛሬ የፈረሰ ነው አሜን አላለም አንድ ሰው ብዙ ሰው ያንን የደም ኪዳን ስለማያስተውለው አሁንም በህይወቱ ላይ ወር እየጠበቀ አመት እየጠበቀ ጊዜ እየጠበቀ ከላያቸው ላይ ደም የሚያፈስ መንፈስ አለ አደጋ ያረግባቸዋል ወይ የሆነ ነገር ይቆርጣቸዋል ወይ የሆነ ነገር ይመታቸዋል ሁሉ ጊዜ ደም እንዲፈስባቸው ጨለማ ያረገው ኪዳን አለ ሳታቁት አሁን ግን ዛሬ እያንዳንዱ በደም ሳታቁት የተገናኘ የጨለማ ዓለም ኪዳን ይፈርሳል እስኪ አንድ ሰው ጮህ ይፈርሳል ይበል ጮህና ይፈርሳል ይበል በምድራችን በኢትዮጵያ እንኳን ምድሪቱን ለራሱ ተላልፎ እንዲሰጥ በነገስታቶች አማካኝነት የእንስሳ አይደለም ቅንድባቸው የገጠሙ ሰዎችን ደም እየሰው የዙፋን እድሜያቸውን የሚያራዝሙ ነገስታቶች በመድረክችንም ላይ ነበሩ ሲጆቻችሁን አንሱ ማሪቫ ዲያማስ የትኛውም በዚች ከተማ በሌሎችም የኢትዮጵያ ከተሞችና ዳርቻዎች የተሰራ በሰው ደም በእንስሳ ደም የተሰራ ዛሬ በመናከብረው ጌታ በኢየሱስ ደም ደማቸውን አፈርሰዋለሁ ጮሁና የፈረሰ ይሁን በሉ አሜን
ነገስታቶች ወንበራቸውን ለማጽናት ከጨለማ ጋር በሚያደርጉት የደም ኪዳን እድሜ አራዝመዋል መዘዙ መርገሙ ግን ለምድራችን ድህነት መምጫ ምክንያት ሆኗል ዛሬ እናገራለሁ አይ ዶንት ኖ ምን እንደሚሆን አላውቅም ነገር ግን በናዝሬቱ ጌታ በኢየሱስ ክርስቶስም የትኛው በምድር ላይ የተሰራ ኪዳን በኢየሱስ ደም ዛሬ ፈርሳ አንድ ሰው ጮሆ አሜን ይበል እጆቻችሁን አንሱ እስቲ እኔ ሳይገባኝ በሉ በዘሬ በቤቴ በወላጆቼ በወንድሞች በእህቶች በአያት በቅድመ አያት ደም የፈሰሰለት ከዘሬ ጋር ኪዳን ያደረገ አሁንም በዛ ደም ላይ ቆሞ ቤቴን የሚረብሽ ኑሮዬን የሚረብሽ ስራዬን የሚረብሽ ሰላሜን የሚረብሽ እድሜ የሚያሳጥር በሽታ የሚያመጣ የአጋንንት ገመድ በኢየሱስ ደም የተበጠሰ ይሁን ሃሌሉያ ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን አሜን አሜን ኢየሱስ ይባረክ ልክ ጨለማው ቀድቶ ያመጣውን አስቀድሞ ለኛ መገበ እንጂ በእግዚአብሔር ዓለም በብርሃን ዓለም ውስጥ እነኚህ የደም ስርዓቶች አሁንም አሉ ዛሬም የምናገረው ነው የመጀመሪያው እግዚአብሔር ዓለም ውስጥ ብርሃን ዓለም ውስጥ ማንኛውንም ስርየት ለማድረግ እግዚአብሔር ደም ይጠቀማል ስርየት ማለት ምህረት ለማድረግ ኢየሱስ ክርስቶስ ስሙ ይባረክ እግዚአብሔር ምን ይጠቀማል ደም ይጠቀማል ሲ አንድ ሰው ጮህና ምህረት ለማግኘት እግዚአብሔር ደም ይጠቀማል በሉ ሁለተኛው ማንኛውንም በምድር ላይ አሁን በጌታ ፊት በመኖርበት ዘመን ሁሉ ማንኛውንም ነገር ለመመረቅ አሁንም እግዚአብሔር ደም ይጠቀማል ሶስተኛው እግዚአብሔርና እኛ መካከል ያለው የማይቋረጥ ኪዳን የተመሰረተው በደም ነው ሶስቱን ነገር እናገራለሁ ከጊዜ የተነሳ አንድ ሰው ጮህ እስቲ ደም ይበል እስቲ ከዚህ በላይ ጮክ በሉና እስቲ ደም በሉ እስቲ ዛሬ የትኛው አያለው ይወላችሁ ይሄን ፕሮግራም ለቃችሁ ስትወጡ ሁለንተናችሁ ቀሏችሁ ነው የምትወጡት ምክንያቱም ብዙ ገመዶች ከህይወታችሁ ላይ መበጣጠስ ይጀምራሉ አምላክ እግዚአብሔር ይለያቸዋል እስኪ ጮሁና አሜን በሉ ከዚህ በላይ ሃሌሉያ እግዚአብሔር ቃል ሲናገር ደም ሳይፈስ ስርየት የለም ምን ማለቱ ነው ያለ ደም የሚሆን የሚፈጸም ምህረት የለም እግዚአብሔር አንተን ወይም አንቺን መማር ከፈለገ ደም ማየት አለበት እስኪ ደም በሉ እንዳትሉ አዎ ያንተ የሁላችን አምላክ እግዚአብሔር ደም ካላየ አንቺን የሚምርበት ምንም ምክንያት የለውም ምህረትን የተቀበልነው ምህረትም የበዛልን እግዚአብሔር አንቺን ወይም አንተ በምህረት አይኑ ያየው ደም ካየ በኋላ አሜን አላለም አንድስ ስሙ ይባረክ ለዚህ ነው ለይቅርታችንና ለመጎብኘታችን ወይም ለእግዚአብሔር ምህረት ዋስትና የሚሆን ነገር አሁንም በእግዚአብሔር ፊት ለፊት ቁጭ ብሏል ስለዚህ ዛሬም እምነት ድፍረት አለኝ ከእግዚአብሔር የማይቋረጥ ምህረት ለዘላለም አግኝቻለሁ በምን ካላችሁ እግዚአብሔር በሰራው የደም ስርዓት አንድ ሰው ጮሆ ደም ይበል አጠገባችሁ ያለውን ሰው ኃጢአተኝነት ተሰምቶ ያውቃል አይደል በሉት የሆነ በደለኝነት ተሰምቶ ያውቃል አይደል በሉት እኔ ልንገር በሉት ፍጹም የሆነ ምህረት የምትቀበለው እንዳገኘ የሚገባህም በሉት ስለ ደም በደም ከተረዳ አንድ ጊዜ እንዲሆናችሁ አታቁም ንስሐ ገብታችሁ በጣም አልቀሳችሁ ስቲል ግን አትረሱትም ሰው ስለ ደም ስርዓትና ስለ እግዚአብሔር ምህረት በደም ውስጥ አንተን እንደሚያይሽ ካልገባሽ የተናዘሽው ኃጢአት
أهونم كسر كمستا متوالا دعمش إندزي أرجعنا بروي بلش تاوري علش إندزي أرجعنا بربلة دعنا نساعة كبالة لب أيوت الله ممكن أخبر إنديتي كرندا ميلاتك زاري عندنا غير النعكر جانو فرحديا كاستا بريديا كزاري بزوامت بفيت ميون يزر منزر ميون لا يشلا يتكم متى يتنجو متلالفنا بدن بجيتا بيسوس كريستوس دم زاري زاري تسريوال عند سو شوك بلو نزعني بل باكاتو سلازي بزوكي زي ايكا قباتشو مارين كمالتي لك تمر ياللوه تلالاتشو اهونم اتبين كمتلو يلك تاتب ياللوه تلالاتشو اكزيابير سرطو يج الرسو نقرنو عند سو شوهو اميني بل سكي شوهونا امين بلو إن سرعت يسوس كريستوس أهون بعديس كده له الله جنتر ألفه كم سكتوا بفيدم إخبار سيريسنو يا لدم ما ننميكر بلوهاك أتاك بقى شو اللون سو دماس فلقي نكرنو بلوت يجيك بقى شو نملو نكر يجيك بقى شو نملو نكر دم أسفلقي نكرنو عند تكسب تشالس تأجوا كذي يتنسى ሁላችንም የብሉይ ኪዳን መጽሐፍ እናወጣለን ኢየሱስ ክርስቶስ ይባረክ እንኳን በዚህ አሁን ባለንበት ዘመን በአዲስ ኪዳን ዘመን በአሮጌውም ኪዳን ዘመን በብሉይ ኪዳንም ዘመን እግዚአብሔር ዓለም ያምላክ ያለ ደም ይቅር ማለት አይችልም ይቅርታው ደም ላይ ሰስቴን እንዲያረክ ደም ላይ የተቀመጠ ነበር እግዚአብሔር ዓምላክ ስሙ የተባረከ ይሁን አሜን አሜን زلويان أريد زلويان مرف أمس لا إندزيلا أرادتن أمس تنسدستن أنا بالو منا شوم سو بدم بسمون بدم بسمون منا شوم سو سياوك كفون ويم ملكامن يادرج زند سياسب بكم فروت أنا أجرو بيمن سياسب يمالو سلمان شوم نجار بهون بتوك أو جزء كذي نجار بعندو بدلني هنا كزيهم نجاروش بانديتو بدلنيا ليهون يسرعون هاتيات يناززا سلا سرعوا هاتيات لكزابير يبدل مسوات يا متال ارسوم كمانغاو يبغويم يفيل انست انست لهاتيات مسوات يهون كهنوم سلا هاتياتو يستسري لتاليا بفيتم بفيتم زلوانا مثل بفيتم اكزابير جمساي يكربولوك لازينو بيامتو كهناتو تشو لهزبو بهيسوب كتل يميرج دميا الزقاجو نبر هزبو لسريت يميهون دميا متانا بر بدموم وست هيسوب كتل عدرغو كهنو بياندان داتشو لي هرج اوال يانجيزي سريت نياغنيو نبر يانجيزي مبيهون اكزيابر دمسياي يكريلاتشو نبر آمين ننيي يكرتان يمياستوت ويم كهناتوچو يمرتن سرات ميفصموت كهناتوچ እንኳን بدل سلالباچو كحزبو بوحالا لراساچو دم ياقربو نبره اغزابيرم يقر يلاچو نبره يانيم ببلو كيدان اغزابير سوتچن يقر ميلو من ايتو نو ايسمام من ايتو نو اسرات بيامتو يميقرب سلهونه يسوس كريستوسن عند جيزي بمسك الله لك بزيامت اندى تدرقو رسون بمسك الله عدرقنا تفت اما بلو دمون كافس سبوها لا سلهو الله چني تايزن ودى سماي سماي ودى اللچو مكدس يقزا دموني زو قبا لك يسوس كريستوس دموني زو سي قبا سلهو الله چن اكزيابر عملاك مهرتن عدرقوال آمين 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 أهون سلهو اللاتشن يميتا يبقى ويم يفيد ويم يليلا انساسا دمين لم أهون اكزيابر عملا أنشن نانتن بمهرت عين لمايت أهونم يميايو دمال السون تشاقرو اكزيابر مننم منم آيا درقم جوچاچو نانسونا يأييسوس دم بلو آمين آمين يقول لك دم سيفس نب سيفسال
مسعف كدوس يسوس كريستوس بمسك الله دمون كافس سبوهلا تفتس أما بلو موتا أدلما ميلو نبسون ستانا ميلو دم سفس نبسي ستان لازينو اكزيابر أملاك مهرتن هلو يادرقلن زاريم هيدم سلني تايال كزيتن السا مهرتن عقين شالو يميل سو اجوچون أنستو اكزيابر هوي أمسقنها اللو يبن بلجي بإيسوس دم بلو مهرتن عقين شالو يكرتان عقين شالو حقياتي تسريو لنيان أهون صدق يالو نصاني بدمو تاطب يالو آمين كبر لغيتا ليسوس يهون اغزابير املاك سمو يبارك آمين يمجمريو بمنفس عالم سريت يميونو بمندنو بدمنو آمين آمين اسكي عند سوچ اوه بدمنو يبلستي سريت يميونو بمندنو سريت ياغينانو بمندنو آمين. كابيل دم يلك يمنعه يمشالون ويم يتشالون ودم منعه ود يسوس كريستوس دم مرجات درسات شوال ميلسو ميلو يكزابر قال جو تشو ياندان داتشو بمانن يوم good day like you can sprinkle the blood of Jesus Christ جو تشو نانسونا بيسوس سمبلو يجيتان دم بلو بلايلاي ببيتيلاي باقل قلوتي لاي بسرعي لاي رج أهود بيسوس سنبلو رج أهود أمين كبر لغيتا ليسوس يهون أمين أمين أهون سلا جمس راسي غباتشو مهرت لماغنيت بفزوم باديس كيدان مناتشوهم دم مرجت ينسسا دم مرجت وين ينسسا دم مفسس آياس فلغاتشو ارسو فصومان سلام ما ادرغاچو بيامتو ما قرب نبرباچو الى يبران صافي نغرغن كريستوس يسوس سلهولاچن عند غزي تاردو دمون افسسو ود سماي غبطوال جوچاچون انسو ود سماي غبطوال بلو يني يسوس بلو يني غيتا بلو ود سماي غبطوال لني ليلا دم I asked him, Yanin Yedem Sratbalu, Chalama Alamla Lord, by Yesus Sembalu, Galapat Kut Amen. And so Bazarula Yale, Bedem Gumgo, Meswat Yamikabel, Asarar, by Yesus Sem Ahun Sifar Sayo Ahun Sifar Sayo. أهون سفر سايو آمين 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 بزوت شاچو دم أفسسو بتدار بغابتشا ويم يمتقبو بتبيت مرقو ياشاقراتشو دم تشاقراتشو يقباتشو يانن كيدان لزل عالم أفرس كتاو ما نو عند سوچ أهو فرس أميلي دم أفسالو كزاس ترامد الناقبة ندي بلا وشو يقبب وشو بديس كيدان إنساسا وشو اللو بلاي اكزيابير بتشارة كيدان يتواون نقر أدرقات شو ينبرات شو يسوس كريستوس يدم تالك النتي القبب وشو زاري نقرات شو اللو بزي دم يانيو دم فرسوال بزي دم يزانيو يدم سرعات فرسوال عند سوچ اوه فرس ايبن هاليلويا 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 سيجو چاچو نانسو يا يسوس دم ترجتوال قبايا وست يتن يوم يجعلما حايل مكوت آتار كميشلو بلاي حايل تلقوال النسو حايل لما قنيت يتتك امبتن دم سايحون املاك ينبرون املاكم يهونون سو هونو ودمدر يمتاون راسون بادو يادرغون بمسلوم اند سو تغينتو بمسقل يموتاون يا يسوس كريستوس دم رجعوت زاري تقبلوا بيسوس بسونتاچو لاي رجعوت بيسوس سم ترجتاچوا
عند سوچ اوه تارج اچالو يبر امين عند سو بيسوس سمبلو گمبارو نياز دمو بگمبارو چاچو لأي هونه يما دم يگيتا يسوس دم يبق دم اي دلم ينسسا دم اي دلم أغانن توش يسوسن كريستوسن دم بايو جيزي يفرالو ينكتكتالو أغانن توشن يجعلم حيلن يميسفر دم بغمبارا چولاي تدرغ تفات آيا گنيا چو ارم آيا گنيا چو چلما آيا گنيا چو زراچون آيا گنيا لجوچاچون آيا گنيا سراچون آيا گنيا بيسوس دم تصورا چو عند سوچ اوه يسوس دم يبال هاليلويا I proud with this blood امين nothing shall touch me منيم نگر اي نكانيم بزي دفرت مولات علي يميل سو جوچون انستو بدمو تشفن يالو يبال امين امين بلو የትኛውም የጨለማ ኃይል ሲመጣ አንዳንድ ጊዜ ወደ ቤታችን ጎራ ለማለት የሚፈልጉ የጨለማ ኃይላት ገና አትሞስፌሩን መቀየር ሲጀምሩ everyday no fight ማረገው ሚገርመው ነገር ግን አትሞስፌሩን ገና ቀይረው ለመግባት ፔኔትሬት ለማድረግ ለመረበሽ ለሊቶቻችንን መልካም እንዳይሆኑ ማድረግ ሲፈልጉ አንድ ነገር ነው ምለው የኢየሱስ ደም አለቀ سي عند سو يسوس دم يبر يسوس دم على لاچوتم يسوس دم التناغراچو يسوس دم التناغراچو يسوس التناغراچو يسوس يدم بمينغربت بوتا هولو اغاننتوچ بايند يدرغالو يتاسرالو اقماچو ايگلتم بارالايز مهون يجمرالو بمن قالاچو بيسوس يدمو هاي اسكي يا يسوس دم بلو امين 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 ارا امين አንዳንዶች በጣም ብዙ ስተዋል ምክንያቱም ደም ያደርጋሉ በጣም በሚገርም ሁኔታ ባለቤቴን ከተለየሁት በኋላ ወይም ባለቤቴን ትቶኝ ከሄደ በኋላ ምርጫ ስላልነበረኝ ወይም ደግሞ ምርጫ ስላጣሁ ጠንቋይ ቤት ሄድኳለች አንዷ መጣ እ ጠንቋይ ቤት ሄድኩ ከዛስ እምድን ብዙ ነገር የሚመለስልኝ ስለመሰለኝ አምጪ ያለኝ ዶሮ ነበር ይዤ ሄድኩ አረድና ቀባኝ ከዛ ሳስበው ሳስበው ልክ አይደለሁም ብያል ከአንድ አመት ከሁለት ወር በኋላ ለወጣ ስል ግን አልቻልኩም ብላ መጣች ወረ አንዳንዶች እንደዚህ አሉ ዝም ብሎ በመኝነት ሄደው የሆነ የደም ኪዳን የሚፈጽሙ እጆቻችሁን አንሶ በኢየሱስ ክርስቶስ ማንኛውም የደም ኪዳን ፈርሷል ዛሬ እስኪ አንድ ሰው ጮህ ፈረሰ ይበል ሁለተኛ ማንኛውም ነገር ከዚህ በኋላ በህይወታችሁ ከተመረቀ የሚመረቀው በማን ነው? ምክንያቱም አንድ ጊዜ የተመረቀ ያለቀ ነገር አለ። እስኪ አንድ ሰው ጮሆ እኔ ተመረቀ ጨርሻለሁ ብሎ እስጀቻችሁን አንሶ ለምሳሌ በሆነ ደስታ ጊዜ በሆነ ክብር ጊዜ የምርቃት ስነ ስርዓት የተደረገላችሁ ሰዎች የምርቃት ስነ ስርዓት በቤታችሁ የተደረገላችሁ ሰዎች እጆቻችሁን አንሶ እግዚአብሔር አምላክ ስሙ ይባረክ ይወላችሁ እናንተ ፕሮግራሙ ሴሌብሬት ማድረግ ትችላላችሁ ደም ግን ማፍሰስ የለባችሁ ወይ ከዛ በፊት ዝም ብላችሁ ማድረግ ትችላላችሁ እንደፈልጋችሁ ከዚህ ፕሮግራም ወይም እናንተ ከምትኖሩበት ህይወት ጋር አያይዛችሁ ግን ደም ማፍሰስ የለባችሁ most of you እንደዚህ ስለምታረጉ ነው እጆቻችሁን አንሶ ምንም ስለማይመስላችሁ በኢየሱስ ክርስቶስን ፈርሷል አሜን የእግዚአብሔር ቃል ሲናገር እንደዚህ ይላል ቃሉን አነባለሁ አሁን ከአዲስ ኪዳን መጽሐፍ አንድ ክፍል ነው ማነበው
ሁላችሁም ይሄንን ክፍል ታወጣላችሁ ኢየሱስ ይባረክ ደግመን የምንመርቀው ነገር የለም አሜን ዕብራውያን ምዕራፍ 10 ከቁጥር 19 እስከ 20 እንደዚህ ይላል እንግዲህ ወንድሞች ሆይ በመረቀልን ሲጮክ በሉና በመረቀልን በሉ በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በስጋው በኩል እንድንገባ ድፍረት አለን አሜን እስኪ የተመረቀላችሁ በመረቀልን ምን ባለልን በመረቀልን እጆቻችሁን አንሱ እስቲ ህይወቴ ላይ በሉ የሚመጡ ማንኛውም ነገሮች ቀድመው በሉ በኢየሱስ ክርስቶስ ተመርቆልኛል ሌላ ምርቃት ፕሮግራም አያስፈልገኝም አሜን አሜን እንኳን ደስ አላችሁ ከዚህ በኋላ በኢየሱስ ክርስቶስ ያንዳንዳችሁ የናንተ ህይወት የተመረቀ ስለሆነ በህይወታችሁ ላይ የሚመጡ ነገሮች ሁሉ በኢየሱስ ክርስቶስ ደም ድጋሜ እንዲመረቁ አያስፈልጋቸው አሜን አንድ ጊዜ በማቀረብ ስለሆኛ ስለሁላችን ታይቷል ስለዚህ ከዚህ በኋላ የሚደረጉ ብዙ ከፍታዎች በህይወታችሁ አሉ ምን ብለው ነው የሚመጡት ተመርቀው አንድ ሰው እስቲ ተመርቆልኛል ይበል ተመርቆልኛል በሉ ምን ላይ ተመረቀላችሁ በክርስቶስ ኢየሱስ የሆነ ማንኛውም በህይወታችሁ የሚገባ የሚመጣ ነገር ሁሉ ምን ብሏል ተመርቋል ሌላ ምርቃት አያስፈልግም እስቲ አጠገባችሁ ያለውን ሰው ሌላ ምርቃት አያስፈልግኝም በሉ ስንት ጊዜ ነው የምትመረቀው አሜን አንድ ጊዜ እስኪ አንድ ጊዜ ተመረቃችሁ አንድ ጊዜ ተመርቀያለሁ ይወላችሁ ስትወለዱ ላስመርቅ ተብለዋል አይደለም ቤተሰብ ላስመርቅ ይላል እስቲ ተመርቀያለሁ በሉ አዎ ትምህርት ስትጨርሱ ምን ብላችኋል አዎ ዲግሪ ስትይዙ ምን ተብላችኋል አቤት እስኪ ተመርቀያለሁ በሉ ቤት ስትሰሩ ምን ተብሏል እ ቤት ስትሰሩ ምን ተብሏል ያልተመረቀ ነገር የለም ጆቻችሁን አንሱ ገና ከዚህ በኋላ ወደ ህይወታችሁ የሚመጣ ነገር ሁሉ ምን ያለ ነው አሜን አላለም አንድ ሰው ዶሮ ማረድ በግ ማረድ ያስፈልገም ዛሬ በኢየሱስ ስም በዚህ በትንሳኤ ቀን የሚናገራችሁ በደም ስሙ እያንዳንዱ የናንተ የህይወት ከፍታ በግ ሳይታረድለት ፍየልም ደምም ሳይፈስለት እግዚአብሔር አምላክ በክርስቶስ ኢየሱስ ደም በአዲስ ኪዳን ስለሁላችሁ አንድ ጊዜ ምርቃት አድርጓል አንድ ሰው ጮሆ ተመርቋል ይበል በኢየሱስ ደም የተመረቃችሁ አሜን የትላንትናው ያጋንንቱ ኪዳን ተሽሮ በኢየሱስ ደም የተመረቃችሁ ምርቃት የሆነላችሁ እጆቻችሁን አንሱ ዳግም የምትመረቁበት ሌላ ነገር የለም አንድ ሰው ጮሆ አሜን ይበል ኢየሱስ ይባረክ ሶስተኛውን እናገርና ጸርሳለሁ እስቲ በኢየሱስ ክርስቶስ ደም ኪዳን ተደርጎልኛል በሉ ጮክ በሉና በደሙ ኪዳን ተደርጎልኛል በሉ ድገሙና በደሙ ኪዳን ተደርጓል በሉ ለኔ በሉ እስቲ በኔና በአብ መካከል ኪዳን አለ ያ ኪዳን በሉ የማይፈርስ ነው የማይቀየር ነው የማይለወጥ ነው እርሱም በሉ በበጉ የሆነ በኢየሱስ የሆነ የኪዳን ስርዓት ነው የእግዚአብሔር ቃል ሲናገር ዕብራውያን ምዕራፍ 13 ቁጥር 20 ላይ በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነው ይላል እስቲ ጆቻችሁን አንሱና በዘላለም ኪዳን ደም በሉ ትልቅ እረኛ የሆነው እርሱ ኢየሱስ እርሱ ኢየሱስ ለኔ ከአብ ጋር ኪዳን ሆኖልኛል ኪዳን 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 ስሙ ኪዳን ማለት ኮቨናንት ወይም ደግሞ ስምምነት ማለት ነው እግዚአብሔር ከዚህ በኋላ የናንተን ኃጢያት ወይም የኛን ኃጢያት ላይያስብ ለጨለማ ዓለም አሳልፎ ላይሰጥ በርሱ ደም ምክንያት ልጅ ሊያደርገን ለዘላለም ህይወት ሊቸረን ወይም እግዚአብሔርን ወደምን ወርስበት ህይወት ሊያስጠጋን እግዚአብሔር በርሱና በእኛ መካከል ኪዳን አድርጓል ያ ኪዳን የማይፈርስ ነው አሜን አላለም አሜን ይወላችሁ በዛሬ ቀን ሌላ ነገር መናገር አልችልም እኔ
آمين. በጣም ወደ ታችኛው የፍጥረት ዓለም ስርዓት ወርጄ ህይወታችሁ ላይ ምንም ማውራት አልፈልግም ዛሬ ማውራት የምፈልገው መናገር የምፈልገው እግዚአብሔርም የሚፈልገው የሰማይን አጀንዳ ነው ኢተርናል ፖይንት ነው ወይም የዘላለም ነጥቦችን ነው እጆቻችሁን አንሶ እግዚአብሔር አምላክ ፊት ትምክት እንዲኖራችሁ ያደረገው ምንድነው የሃይማኖት ቤት መምጣታችሁ አይደለም ጴንጤ መሆናችሁ አይደለም ትምክታችሁ wherever you are በኢየሱስ ኪዳን የተደረገ የአዲስ ኪዳን ደም መካከል በመኖሩ ምክንያት ነው እንጂ አንተ አሁን እስራኤላዊ ነህ እንዴ አንቺ አሁን እስራኤላዊ ነሽ የታቀዋልሽ እግዚአብሔር የትናቀዋልን እግዚአብሔር በዘር አንገናኝ በቀለም አንገናኝ የኛ የዘር ግንድ ቢጠና ቢጠና ከዕብራዊ ወገን አይደለንም እግዚአብሔር ከነሴም ከነዛ ሶስት ነገዶች መካከል بيفلق ينيا زر بقطتا هيدو ابراوينا ايغبام بكلر ما اندادلن انيا تاديا لاغزابير لجوچ يوننبت لاين وين مسمر مندنو قالاچو يا يسوس دم نو عند سو چوهو امين يبل امين على العالم عند سو اسي اني لج نه يبلو استي انانت لج له مهون ارغطنيا يهوناچوت بكريستوس يسوس دم بكول كاغزابير غار بتدرج كيدان نو انجي انيا ايتوبياي نسو ازا ምን አገናኝ አብርሃምን እግዚአብሔር አምላክ ሲመረለት ዘር ያልሆነውን ሁሉ ዘር አድርጋለሁ እንደ አሸዋ አበዛቸዋለሁ አንተም ለአሕዛብ ሁሉ አባት ትሆናለህ ሲለው ክርስቶስ ኢየሱስ ውስጥ የሚፈሰው ደም አይቶ ነው እንጂ አንተ የታለ እዛ ውስጥ እኔ የታለ አሜን አንዳንዱ ሰው እንዴት ራሱ የእግዚአብሔር ልጅ እንደሚሆን ሂሳቡ አልገባው ዝም ብሎ ጴንጤ የሆነ You have to know the calculation how to be sons and daughters of God. የእግዚአብሔር ወንድና ሴት ልጆች እንዴት እንደሆናችሁ ካላወቃችሁ ሃይማኖተኞች ናችሁ። ጴንጤ ዝም ብላችሁ በዚህ የሚገኝ ነገር የለም። የኪዳኑ ደም አሜን። የበጎች እረኛ ያደረገው የአዲስ ኪዳኑ መካከለኛ የኢየሱስ ክርስቶስ ደም ነው። በኔና በእናንተ ኦር በእናንተና በእግዚአብሔር መካከል ያለውን ስምምነት ወይም ኮቨናንት ክሬት ያደረገው አሜን የፈጠረው ሲጆቻችሁን አንሱና በኪዳኑ ደም በሉ ልጅ ሆኛለሁ ጠላቶቼ አያገኙኝም አንድ ሰው ጮሆ አያገኙኝም ይበል እኔ እረኛ አለኝ እረኛው ለኔ እረኛ የሆነው በደም ኪዳን ነው አሜን አላለም ስሙ ኢየሱስ ክርስቶስ እናንተን በመጠበቅ ካልኩሌሽን ወይም ደግሞ በመጠበቅ ሐሳብ ውስጥ ለማስገባት አሁን የምነግራችሁን ነገር ማወቅ በጣም ወሳኝ ነው አለበለዚያ እረኝነቱ እንኳን የሚሰራው ለእስራኤል ሕዝብ ብቻ ነው የእግዚአብሔር ቃል እንደዚህ ነው የሚናገረው አሜን በእምነት የጸደቅ ነው በደም ነው የተሰራውን ሥራ አይተን ነው እርሱም እግዚአብሔር ለኛ አባት የሆነው በኢየሱስ ክርስቶስ የደም ኪዳን ነው እኛም ልጆች የሆነው በደሙ ኪዳን ነው እጆቻችሁን አንሱ ደሙ አሁንም አስፈላጊ ነው ስለ ደም ከረሳችሁ ክርስቲያን አይደላችሁ እደግመዋለሁ ስለ ደም ካላወቃችሁ በጌታ አይደላችሁ በጌታ የመሆናችሁ ህልውናው መሰረት የሚያረጋው ስለ ኢየሱስ ክርስቶስ የደም ኪዳን ጠንካራ የሆነ መረዳት ሲኖራችሁ ነው ዛሬ እጆቻችሁን አንሶ በእግዚአብሔር ልጅነት የምታምኑ ወደ ፍቅሩ ልጅ መንግስት እርሱን በማመን የፈለሳችሁ ዛሬ የጌታ የኢየሱስ ክርስቶስ ደም ስለናንተ ይናገራል አሜን ስለናንተ ይፈርዳል የትኛውም የጥልቅ ኃይል የጨለማ ኃይል በድብቅ በፊት ለፊት በስውር በመንፈስም በፍጥረት ዓለም የሰራው የደም ሥራዎች አሁን ከዚህ ሳትወጡ ከግሮቻችሁ ከጆቻችሁ ላይ ይፈርሳሉ አሜን ከህይወታችሁ ላይ ይፈርሳሉ አሜን አንድ ሰው ጮሆ ፈረሰ ይበል አንድ ልጅ ነበረ ከዛሬ 4 ወይም 5 ዓመት በፊት ኢንፋክት በገጠሩ አካባቢ ትልቅ እርሻ አለው ከተማም ላይ ደግሞ
ስራዎችን ይሰራል መጋዘን አለው ግን ፈዘዛ አሉ አመጡና በዚህ በዋን ኦን ዋን አገልግሎታችን ፊት ለፊት የአንድ ለአንድ አገልግሎት በገስታውስ አገልግሎት ይዘውት መጡ ይዘውስ ሲመጡ ገበሬ ነው ትልቅ አብታለው እዚህም እዛም አለው እና ፈዟል ንብረቱን አያቅም ልጆቹን አያቅም እና እነሱ እንዲጸለይለት ሲያመጡ አንድ አንድ ነገሮችን ግን ሲናገሩ እነሱ አልገባቸው እኔ ግን አንደርስታንድ አደረጋለሁ ምን ሆነ ብዬስ ነግራቸው ድንገት ለሊት 12 ሰዓት ላይ ለእርሻ ሲነሳ ቁርበቶቹ ማዳበሪያዎቹ ሞፈሮቹ የሱ ልብስ ሁሉ እንዳለ የገበሎ ደም የገበሎ ደም እንዴት እንደሆነ እንዳወቀው አላቀም የገበሎ ደም በደም ሆኖ አየን ከዛች ሰዓት ጀምሮ ጭንቅላቱ ተቀየረ አሃ ምንም ግልጽ ነው ማብራሪያ ያስፈልገው የተሰራውን ስራ ደጋሚዎቹ ሲሰሩት በደም ነው የሰሩት ሰውየውን በቅጽበት ማይንዱን ከላዩ ላይ አብሰንት ያደረጉት በደም ነው አንዳንዶችን በዚህ አሳብደዋቸዋል አንዳንዶቹን ተማሪዎች ትምርት እንዳይገባቸው አርገዋል አንዳንዶች ንግድ እንዲዘጋ አርገዋል ዛሬም በአካባቢያችሁ ላይ የሚሰሩ የጨለማ ዓለም ኤጀንቶች ከሆኑ አያሰሯችሁም የሚመጡባችሁ በእንሰሳ በአይጥ ደም በተለያየ ደም ነው ንግዶቻችሁን የሚቀቡት በሮቻችሁ ላይ ደም እኔ ዛሬ አይ ፕሮፌሳይ እዚህ ሆኜ እናገራለሁ በናዝሬቱ ጌታ በኢየሱስ ስም የናንተን እንቅስቃሴ ከፍ እንዳይል ለመክታት በደም የተደረጉ ማንኛውም ያጋንንት አሰራሮች አሁን በጌታ በኢየሱስ ክርስቶስ ደም ፈረሶ አሁን እየሆና ያለው እጆቻችሁን አንሶ አሁን እየሆና ያለው አንሱ እጆቻችሁን እዚህ ሆናችሁ እግዚአብሔር ስለናንተ የተሰራውን ያንን የደም አሰራር እዚህ ሆናችሁ በኢየሱስ ደም እያፈረሰው አያለሁ አንሱ እጆቻችሁንና በኢየሱስ ስም በሎ ፈረሰ መልካም የትንሣኤ በዓል ይሁንላችሁ አኖይንቲንግ ቲቪ